አምባሰል ላይ ወጥቶ አምባሰል ጉልበት ነው አምባሰል ተስፋ ነው አምባሰል ማሸነፍ አምባሰል ጥናት ነው በሞት አዋጅ መሃል በክፋት ጉባኤ ላይ ተስፋ የቆረጡ ያግሬጃ ውስጥ የሚመጀኑበት ከማጎልበስ ወጥተው እኔም እንዳምባሰል ተራራውን ልቤን በጥናት አጥንቼ ህልሜን ልኑርበት ብለው ስንቱ ጭቃ ረግረጉን ሁሉ ትጠው ታለፉ ከሞት ባህር መሃል ሕያው ዜማ ጽፈው ለጦብ ያተረፉ ማርዬ ጎራው ላይ ማርዬ ጎራው ላይ ግሸን ከደብሩ ላይ ጫሌ ዛውያው ስር የወሎ ኪነኞች ለአገር የሚበቃ ቅኝት ሲቀምሩ የማር ዘነብ ከንፈት በማሪቱ አንደበት የአምባሰልን ጣዝማ ተቃምሷል አገሩ አምባሰል የሚሉት የጎራ ላይ ጸበል ከማሪቱ ከንፈር ካንቻ አንደበት ፈልቆ ይኸው ዛሬ ድረስ እንደ አምባሰል ጎራ ቀጥ አልጓጉሞናል ከቀልባችን ማጀት ከነፍሳችን ዘልቆ ደሴ ደረቅ ወይራ ደሴ ደረቅ ወይራ ግራዱ አባበሌ ድወጥተው ሲነትር ለፍጀሬው ሆየ ሲል ከዳሱ ላይ ገብቶ ከድጆ ጎራው ላይ ቤተ ዘጠኝ ጎጆ በጅጌ ተሰርቶ ወሎ የቀባው ሰው ባትርሽኝ ይገባል ባትርሽኝ ወጥቶ ከከድጆ አምባሰል ምን ያህል ይርቃል በማሪቱ ከንፈር ከድጆ ሲዘፈን ይሽር ይደለቃል ግራዱ ሲጨልም በማሪቱ አምባሰል አረዳው ይደምቃል አንቺ ማር ዘነቤ አንቺ ማር ዘነቤ የከድጆ ሰንደቅ ኮለምላም ማይቱ የባቲው አንበቤት የአምባሰል ማሪቱ በልባችን ጽፈሽ በቀለምሽ ነፈሽ ያስቀመጥሽው ዜማ የአምባሰል ቅኝቱ ይኸው ዛሬ ድረስ ችለሽ ወጣሹ አንቺ ነሽ ወጋግራው አንቺ ነሽ ጉልበቱ እኛም ደረሶችሽ እኛም ደረሶችሽ አምባሰል ጎራው ላይ እንኩ ጀባ ብለሽ የሰጠሽን ዜማ ደምቃል በልባችን ዘመን ሲበድለን ጊዜ ሲሞግተን አምባሰልን ይዘን ሽቅብ ይወጣል ጸንቷል ጉልበታችን እኒህ አምባሰሎች እኒህ አምባሰሎች አበላል ያውቃሉ ከገብስ እንጀራ ላይ ሳማር ቢላሉ የሚለውን ዜማ ከጀባታሽ መሃል ይሁን አሜን ብለን አጥብቀን ይዘናል አልሽን ለማክበር ጮማውን ረስተን ሳማ ወጥ ለምደናል ተራራው አምባሰል ተራራው አምባሰል ውብ ቅኝቱ አምባሰል ተዘጋጅ እንግዲህ የተራራው ድልዳል የቅኝት ልኬት መታለች ማሪቱ አምባሰል ሲዘፈን የአገሬ ጃውሳ ተነስቶ ይቆማል ይጸናል ጉልበቱ ከገዘፈው በላይ ሺ ጊዜ ይገዝፋል አምባሰል መሬቱ አመሰግናለሁ የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን አሱፍ እርስዎንም ላስቸግር ወደዚህ ይመጡልናል ቻ ከተማ አስተዳደር ከንቲባ ኮሚቴ በጋራ ተነጋግሮ አዲሱ መንገድ ሰሞኑን የተጠናቀቀው ከሉል መኮንን እስከ ኤርፖርት ያለው ሎንዶን ንግስት ዶክተር አርቲስት ማሪቱ ለገሰ በስሟ ሊጠራ ወስኗል በዚህ አጋጣሚ ማንንም ሳይቀርመው የወሎ ዩኒቨርሲቲ የክብር ዶክትሬት በሌለችበት አበርክቷል አንድም ወሎ ላይ የመጣቷን ምስጢር ሀገሯ ላይ ተመልሳ እንድትመጣ ወሎ ዩኒቨርሲቲ ፍላጎቱ በጣም ከፍ ያለ ነበረ ተቋሙ ይህንንም የክብር ዶክትሬት በአካል ለማርዬ ይሰጣሉ ተብሎ ይጠበቃል ክብርት ዶክተር ማሪቱ ለገሰ ላስቸግር ወደዚህ እንድትመጣልን እጠይቃለሁ ሞራል ስጡልኝ እነዚህ ቆነጃጅት እያያችሁ ነው አይደል ከእናታችን ጋር ሲሆኑ ደግሞ ይበልጥ ውበታቸው ከፍ ያለ ነው በዚህ አጋጣሚ ክብር ከንቲባችን አንድም ነገር እንዳይጓደል ሁሉንም ነገር ቢሳካ ትልቅ አስተዋጽኦ ስላበረከቱልን እባካችሁ ሞራል ስጡልኝ ለማርዬ እንግዲህ በአበሻ ቀሚስ አትታማም ብያቸዋለሁ አበሻ ነው ሁሉ በአዘቦቱም በበዓሉም ቀን እንደዚህ አምራ ነው ብትታየው ያዘጋጀናት ዋናው የጎዳናው ስጦታ እንዳለ ሆኖ የቃሉ ሙሉ የባህል አልባሳት ክብር ከንቲባችን እንዳስረክብልኝ በዛሬ አማካኝነት ጌጥዬ እሺ ሙሉ ቀሚስ የቃሉ እያያችሁ ነው አትንታውን የቃሉ ከነ ኩታው ነው
እዚህ ማርየት ታለች ደግሞ ተወዳጅ አንደምጻይና ተዛዎች ፀሐይ ካሳንም ወደ ዝልጋብስ እባካችሁ ቦራ አስተብሉ። በዚህ አጋጣሚ ታላቅ ይቅርታ እሺ ያላችሁ ነው በዚህ ቀሚስ ከነኩታው ነው ታካሳ ተብሎ ማሪቱ ይለች ማሪቱ ተብሎ አለማዝ ይለች ማለት አይቻለም ሁሉም አሉ። ማርየ በነገራችን ላይ የጭ ጌጣጌጥ ሁሉ ሁሉም ተዘጋጅቶላታል። ከላይ ከጸጉር እስከ ታች እግር ድረስ የወሎ የቃሉ በጣም የሚያማምረው ጌጣጌጥም እሺ ዘሪ አንቺም ያሰርሽ አንገቷን ላይ ድርብስ ነው። በነገራችን ላይ ከወርቅ በላይ ነው ዋጋው ከወርቅ በላይ ነው ዋጋው። ይሄም ደግሞ ማንነታችንን ባህላችንን በደንብ የሚያስረግጥ ማርየን ከዚህ በኋላ እንግዲህ ከዘፈነችልንም ክሊፕዋ ላይ ካልዘፈነችም በቤቷም ጉድ ብላ እንግዲህ ተውባ የምናይበት ነው። እባካችሁ ሞራል ስጡ። እሺ ብር ቁርጥ እንታቆት የበሩ ስጋ ቁርጥ ነው። ብር ቁርጥ ቢታለም ደግሞ ጌጣጌጥ አለ። የማታቆት እና ያልኩት ወለባ ለጆ ለዚህ ጸጉር ላይ የሚደረግ ነው። ሽሩባን ከተሰሩት በኋላ የሚጠለጠል ነው ወለባ ማለት። ይሄ ደግሞ አልቦ ነው። አልቦ እግር ላይ የሚደረገውን አልቦ ነው። ሰርግ ላይ በነገራችን ላይ አንዲት ቆንጆ ይሄን ለማልታ ነው። አሁን ግን ያውና ቀርቶ አልፎ አልፎ ይሄን ሙሉ በሙሉ አባልታ ብትመጣ ካለች አገባለሁ ይላል አበሻ ነው። የጆሮ ጌጥ እያያችሁ ማለት የጆሮ ጉትቻ ጌጥ አይባልም ጉትቻ ሰይናት ነው። የግንባር ጌጥ ከብር የተሰራ የግንባር ጌጥ ነው። ሰማሪ የጌጥ በጌጦች እንደምትል ሲያንስሽ ነው። በዚህ አጋጣሚ እኔም ይሄን ማኪዤ እዚህ መድረክ መምራት እድለኛል የምር ነው የሚነግራችሁ። እናንተ ብዙ መገኘታችሁ ትለኝነት ነው። ዋሽንግቲ ንቀረ ሰላም እንደምናላችሁ ወገኖች ዘመዶች እንደምናችሁ እንወዳችሁ እንወዳችሁ እንትናኩኝ መናፈቃችሁ ወገኖች ዘመዶች በጣም አመሰግናለሁ። በጣም አክብራችሁኛል። እኔ በእውነት ኮምበልሻን በጣም ነው ታዲያ ምን ያው አገሬ ነው አገሬ ነው በጣም ነው የምወደው። ተወልጄ ታደኩ ድረስ ኮምበልሻ ፋብሪቱ አንቻሮ እያልኩ መዘፍነው እንደ በቄ ሜዳ ያራቀው ወገቡም ብለው አገሬ ነው ወዳለሁ ኮምበልሻ በጣም እንዳከበራችሁ አላህ ያክብራችሁ አላህ ያክብርልኝ በእውነት። ዛሬ ነው እኔ ያገሬን ሰው እንደሚወደኝ ማቀው ፍትም ይወደኛል አሁንም ይወደኛል አሁንም ያከብረኛል። በጣም ነው ማመሰግነው በጣም አከበራችሁ። 23 አመት ተቀምጬ ተመጣ ብዙ ስቃይ ብዙ ሀዘን አሳልፌያለሁ። ያው ታውቃላችሁ ልጅ ብዙ ነገር አሳልፈኝ በመሙ ባዘኑ ብዙ ነገር አሳልፌያለሁ። ያን ሁላ ደግሞ እንባዬን አበሳችሁልኝ እናንተ በጣም እንባዬን አበሳችሁልኝ አኮራችሁልኝ በጣም ነው የማመሰግነው። ከዚህ በላይ ቃላት የለኝም። ቆዩልኝ አገራችንን አማን ያርጋት ፍቅራችን እንደ ድሮ አው እንዋደድ እንፋቀር። በጣም አመሰግናችሁ ትልቁ ትልቁ አዶሮኛን አመሰግናለሁ። እሺ ተዋደዱልኝ ተፋቀሩ
سلامون وارلي توا Yeah.